ሰብስክራይብ የምትለዋን በተን ከተጫናችሁ በኋላ ደወሏ ስትመጣ ከስር ደወሏን ክሊክ ያደርጉልናል። እናመሰግናለን። ሰላም ጤና ይስጥልን። ዳውድ ከኢትዮ ፕሮግራሚንግ። ፕሊዝ ሰፖርት አድርጉት ቻናሉን እንላለን። ሰብስክራይብ በማድረግ ሼር በማድረግ እንድትተባበሩን እንጠይቃለን። ቻናሉን ሰፖርት አድርጉት ፕሊዝ። ሰፖርት እንደራረግ ግዴላችሁም ብዙ ማቴሪያሎች ስለሚያስፈልጉ ብንሰራው ጥሩ ነገር ይኖራል የሚል ተስፋ አለኝ። ከኮሜንቶች በመነሳት ሱፐር ክላስ ኤንድ ሰብ ክላስ ይላል። ክላስ ኢንሄሪታንስ የሚባል ኮንሴፕት ነው። ሲምፕሊ ኢንሄሪት ማድረግ ማለት ባህሪ መውረስ ነው። ኦሬዲ ክላስ የሚባል ስላየን አንድ ክላስ ሱፐር ክላስ ሊሆን ይችላል፣ አንድ ክላስ ደግሞ ሰብ ክላስ። የልጅና የአባት ባህሪ ማለት ነው። ልጅ የአባትን ባህሪ ሊወርስ ይችላል። ስለዚህ በዚህ በክላስ ኮንሴፕት ሙሉውን ነው የሚወርሰው፣ ግን አባት እንዳይወረስ የሚፈልገውን ነገር እንዳይወረስ ሊያደርግ ይችላል። ያ ሌላ ኮንሴፕት ነው። አሁን ግን ሲምፕሊ ባህሪያቶችን መውረስ ነው ሐሳቡን የምንነጋገረው ማለት ነው። ፐርሰን የሚባል ክላስ አለን፣ አንድ ክላስ። ስለዚህ ፐርሰን ውስጥ ኢኒት ፈንክሽን አለ። ኔም እና ኤጅ ሁለት ፓራሜትር ያስፈልጉታል። ሰልፍን ተነጋግረናል ኦሬዲ። የክላሱን ስም ለመግለጽ ነው፣ ወይም ይሄ ክላስ ለማለት ነው። ፐርሰን የሚባለው ክላስ ለማለት ነው። ስለዚህ ሰልፍ ዶት ኔም ስንል የፐርሰን ክላስ ኔም ማለት ነው። ይቺ ኔም እና ይሄ ኔም ይለያያሉ። ይሄኛው ኔም ማለት ይችኛዋን ማለት ነው። ስለዚህ አንድ ሰው ይሄ በዚህ ፐርሰን በሚባለው ዲዛይን ቤት ሲሰራ ወይም ፐርሰን በሚባለው ክላስ ኦብጀክት ክሬት በሚያደርግበት ወቅት እነዚህ ሁለቱን መስጠት ይኖርበታል። ስለዚህ ያ የሚሰጠውን ለማለት ነው። ስለዚህ ኔምን እዚህ ላይ እናኖራለን። የትኛው ላይ? ፐርሰን የሚባለው ዋናው ክላስ ውስጥ ያለው ኔም ማለት ነው ይሄኛው። ስለዚህ ኤጅም እንደዚያው እናኖራለን ነው። ይሄ ፈንክሽን ነው ሲምፕሊ። ያው ይሄም ፈንክሽን ነው፣ ይሄም ፈንክሽን ነው። ልዩነታቸው ይሄ ኮንስትራክተር ነው። ኦብጀክት ኮንስትራክተር በሉት፣ ኢኒሻላይዘር ጃቫ ሲ ፕላስ ፕላስ ላይ ምናልባት ኮንስትራክተር የሚባለው ኮንሴፕት እዛ ጋር አለ። ይሄ ማይ ፈንክሽን ይላል፣ ሰልፍ ይላል። ሰልፍን ብቻ ነው ያስተላለፍንለት። ሰልፍ ማለት ምን ማለት ነው? ይሄ ክላሱ ራሱ ማለት ነው። አባቱን ነው የሚጠራው። ማይ ፈንክሽን ማን ውስጥ ነው ያለው? ፐርሰን የሚባለው ውስጥ ነው። ስለዚህ ሰልፍ የሚለው ይሄን ለማመልከት ነው። ሰልፍ is not a keyword. You can change as whatever you want. አበበ ልትለው ትችላለህ፣ whatever፣ ምንም ችግር የለውም። እሺ ሄሎ ማይ ኔም ኢዝ ሰልፍ ዶት ኔም ይላል ፈንክሽኑ ላይ። ሰልፍ ዶት ኔም ሲል እዚህ ላይ ፐርሰን ክላስ ውስጥ ያለው ኔም ማለት ነው። እቺኛዋ ኔም ማለትም አይደለም። ስለዚህ ፐርሰን ክላስ ውስጥ ወይም አንድ ኦብጀክት ክሬት አድርገን የሰጠነውን ያንቺን ነው ዲስፕሌይ የሚያደርግልን። ሌላኛው አይ አም ስታር ሰልፍ ዶት ኤጅ ይላል። ስትሪንግ ወደ ስትሪንግ መቀየር ስላለብን ነው። ኤጅ ቁጥር ስለሚሆን ኢንቲጀር ይሆናል ብለን ስለምናስብ ለዛ ነው ወደ ስትሪንግ መቀየር አለብን ወይም ካስት ማድረግ አለብን ማለት ነው። ይሄ ዲዛይን ነው። የማን ዲዛይን? ፐርሰን የሚባለው ክላስ ይሄን ይመስላል ነው በቃ። ሁለት ፈንክሽኖች አሉት። እዚህ ጋር እንዳያችሁት ሁለት ቫሪያብሎች አሉት። ሁለት እዚህ ጋር የሰልፉ የክላሱ ሁለት አሉት፣ ኔም እና ኤጅ የሚባሉ። ይሄ ደግሞ ፕሪንት ማድረግ ብቻ ነው ስራው ማለት ነው። ከዛ መጣና እዚህ ጋር ከስተመር ብለን አንድ ክላስ ክሬት አደረግን። እዚህ ውስጥ ኢንሄሪታንስ ማለት ነው። ይሄ ማለት ምናልባት ኢንሄሪትስ የሚል ጽሁፍ ኢምፕሊመንትስ ኢንሄሪትስ የሚባል ጽሁፎችን ነው የምናውቀው። እዚህ ጋር የለም እንደዛ። ከስተመር ፐርሰን ይላል። ፐርሰን ማለት ማን ነው? ይሄ ክላስ ማለት። ስለዚህ ከስተመር ወረሰው ማንን? ፐርሰንን። መውረስ ማለት መውሰድ ማለት አይደለም። ባህሪን ሼር ማድረግ ኮፒ ማድረግ ማለት ነው። ስለዚህ ከስተመር የፐርሰንን ባህሪያት ይወስዳል። የፐርሰንን ባህሪያት ይወስዳል ስንል ምን ማለታችን ነው? ኢኒት የሚባለው ፈንክሽን እነዚህ ኔም ምናምን የሚለው አለው ማለት ነው፣ ወይም ኢኒሻላይዝ ማድረግ አለበት። አሁን በፐርሰን ክሬት ሲደረግ አንድ ኦብጀክት እነዚህ ሁለቱን ግቦ መስጠት አለበት ወይም ኢንፑት መስጠት አለበት ማለት ነው። ይሄ ፐርሰን በዚህ ስለተወረሰ ከስተመርን ራሱ በከስተመር ኦብጀክት ክሬት ስናደርግ ሁለት ኢንፑት መስጠት ግዴታችን ይሆናል ማለት ነው። ለምን? ኦሬዲ ባህሪ ስለወረስን ከዚህ ከፐርሰን ማለት ነው። ፓስ ማለት ምን ማለት ነው? ፓስ ሲምፕል አይዲያ ነው። ኮለን አደረግን እዚህ ጋር የሆነ ስቴትመንት ይጠበቃል፣ ግን እኛ ምንም አላልነው፣ ፓስ አልነው። ፓስ ማለት ፕሊስ ሊቭ ሚ እለፈው ይቅርብኝ
የለኝም ሌላ የምሰራው ስራ ነው ይሄ ነገር ለዚህ ብቻ ነው ወይ የሚሰራው አይደለም ለሉፕ ይሰራል ለፈንክሽንም ይሰራል ፈንክሽንን ጽፈህ እዚህ ጋር ኮለም ካረክ በኋላ pass me please I'm sorry I don't have እንደዚህ ምንም ነገር የለኝም please እለፈኝ አይነት ነገር ነው ስለዚህ ያልፈዋል ማለት ነው አሁን የተሰራ ስራ የለም በዚህኛው ከዛ በፐርሰን አንድ ኦብጀክት ክሬት አድርገን p1 ፐርሰን ምንድነው ያለው ይሄው init እና my function ስለዚህ ፐርሰን ግን እዚህ ጋር ኮንስትራክተር ስላለው ኔም እና ኤጅ መስጠት ግዴታ ነው በፐርሰን ኦብጀክት ክሬት ስናደርግ ማለት ነው ስለዚህ ፐርሰን ብለን ሁለት ኔም እና ኤጅን ሰጠነው ስለዚህ p1 ዶት ማይ ፈንክ ስንል p1 ዶት ማይ ፈንክ ስንል ኔም የያዘው ያዕቆብ ነው ይሄኛው 22 ነው በቀጥታ ይሄ ነው እቺ p1 ዶት ማይ ፈንክ ኮል ስለተደረገች ወደዚህ ይመጣል እዚህ ጋር ፕሪንት ሲደረግ self ዶት ኔም ማለት ያዕቆብ ማለት ነው ምክንያቱም p1 ኦብጀክት ውስጥ ያለው ምንድነው ያዕቆብ ነው በp1 ኦብጀክት ክሬት ያደረግነው ያስቀመጥነው ያዕቆብ ነው ከዛ ዲስፕሌይ የሚሆነው በዛው ልክ ነው self ዶት ኤጅ የሚለው 22 ነው ማለት ነው እቺ ዝም ብላ ነች ፕሪንት ነው p1 ዶት ኔም ይላል ያው ነው ኔም እንችላለን p1 ዶት ኔም ማለት እንችላለን ምክንያቱም በp1 በፐርሰን ክሬት ስላደረግነው ኔም አለው ይሄው self ዶት ኔም የሚለው p1 ዶት ኔም ራሱ ነው p1 ዶት ኤጅ የተደገመ ነው ለማለት ፈልጌ ነው p2 ብለን አንድ p2 ብለን ክሬት አደረግንና በከስተመር ነው ክሬት ያደረግነው በከስተመር ከዛ ሮዛና 22 ሰጠን አግባብ ነው ወይ እዚህ ጋር ሮዛ ላይ አለ ወይ ኢኒት የሚባል ነገር የለም እዚህ ጋር ካላችሁ ባይኖርም አለ ለምን ስለወረስ ነው ፐርሰንን ስለወረስ ነው ኢኒት የሚባለው ፈንክሽን እዚህ ስለዚህ በከስተመር ኤኒ ኦብጀክት ክሬት ስናደርግ ላይክ ዲስ ዋን ሁለት ኢንፑት ያስፈልጋል ሮዛ የሚለውና 22 የሚለው መስጠት ግዴታችን ይሆናል ማለት ነው ምክንያቱም ይሄ ስለተወረሰ ስለዚህ my p2.myFunc ሲል ይዞም ሄደው ሮዛና 22 ነው ምክንያቱም ኦብጀክቱ ውስጥ p2 የሚባለው ኦብጀክት ውስጥ ያሉት ሮዛና 22 ስለሆኑ ስለዚህ ወደዚህ ሲመጣ እንደቀደሙ ያዕቆብ አይደለም self.name ሲል ሮዛ ነው ይሄኛው ደግሞ 22 የሚል ሜሴጅ ዲስፕሌይ ያደርጋል ይሄ ቀደም እንደነገርኳችሁ p2.name p2 ላይ ያለው ሮዛ ነው ይሄኛው ኤጅ ነው ማለት ነው ስኬችን ራን እናርጋት ወስደን እሺ ራን ስንለው እንዳያችሁት እዚህ ጋር ይሄው ዋናው ስራው ይሄ ዲዛይን ነው ብያችኋለሁ ዋናው ስራ የሚጀምረው እዚህ ጋር ነው p1.person ሲል ያዕቆብ እና 22 myFunc p1.myFunc ሲለው ያዕቆብ እና 22 hello my name is ያዕቆብ ስለዚህ myFunc ብሎ ሲጠራው ወደዚህ ይመጣል hello my name is ያዕቆብ ይላል I am 22 years old አለቀ ያዕቆብ እና 22 የሚለው ሲምፕሊ እዚህ ጋር ደግመን ፕሪንት ስላደረግነው ነው ማለት ነው ከዛ ሁለተኛው ከስተመር ብለን ሮዛ እና 22ን ሰጠነው ሮዛ 22ን ሰጠነው ከዛ p2.myFunc አልነው ማለት ነው p2 ሮዛ እና 22 ነው hello my name is rosa I am 22 years old ከዛ ሮዛ እና 22 ደግሞ የሁለተኛው ይሆናል ማለት ነው እስኪ አንድ ሌላ ምክንያቱም እዚህ ጋር ፓስ ነው ያልነውና ለምን ፓስ እንለዋለን ሌላ ደግሞ ጨመር አድርገን መስጠት አንችልም ወይ ለምሳሌ አንድ ክላስ የራሱ ባህሪያት ሊኖረው ይችላል የሚወርሰው ክላስ ደግሞ የራሱ ተጨማሪ ባህሪ ሊኖረው ይችላል ላይክ ዲስ ማለት ነው ለምሳሌ ፐርሰን የሚባለው ክላስ እንደቀደሙ ነው ምንም የተለየ ነገር የለውም ይሄውና ፐርሰን ይሄም ዲስፕሌይ ማድረግ ነው የተለየ ነገር የለውም ማለት ነው ከዛ ከስተመር የሚባለው ክላስ ፐርሰንን ወርሶታል ከዛ እዚህ ጋር ቀደም ያልነው ፓስ ነበር አሁን ግን ፓስ አይደለም ያልነው ፓስ ማለት ለፈኝ ይቅርብኝ አይነት ነገር ነው አሁን ኢኒት ማድረግ ፈለግን የራሱም ስላለው ማለት ነው የራሱ ስላለው ማለት ተጨማሪ ሴክስ የሚል ነገር አለው እዚህ ጋር ኔም እና ኤጅ ነው እዚህ ጋር ግን ሴክስ አለው ማለት ስለዚህ ሱፐር ብለን የላይኛውንም ኢኒሻላይዝ ማድረግ ስላለብን ማንና ማን ኔም እና ኤጅን ኢኒሻላይዝ ማድረግ ስላለብን ሁለቱን ወሰድን በቀጥታ ይሄንን ግን የሱፐር ክላስ መሆኑን ማሳወቅ አለብን እንዴት አድርገን በዚህች ኮድ አማካኝነት ማለት ነው ይሄ የሱፐር ክላሱ ነው የኔ አይደለም ይቀበላል በዚህ በከስተመር አንድ ኦብጀክት ክሬት ስናደርግ ሶስት ኢንፑት ይፈልጋል ኔም ኤጅ እና ሴክስን ይፈልጋል ሰልፍን ተነጋግረናል ኔም ኤጅ ሴክስ ይፈልጋል ከሶስት ውስጥ ሁለቱን የሚያቀብለው ለማን ነው ለሱፐር ክላሱ ማን የሚባለው ሱፐር ክላስ ፐርሰን የሚባለው ክላስ ስለዚህ ለዚህኛው ያቀብላል
የአንዱን ሴክስንስ እዚሁ አሳይን ያደርጋል እዚህ ኢኒሻላይዝ ያደርጋል ማለት ነው ስለዚህ እቺ ነገር ምንድነው የሱፐር ክላሱ ለማለት ነው የሱፐር ክላስ ኦፍ ከስተመር ነው ሰልፍ ነው ተነጋግረናል ዶት init name init ማንን ኢኒት ያደርግልህ ሱፐር ክላሱን ኢኒት ያደርግልህ ምንና ምን ኔምንና ኤጅን ማለት ነው ስለዚህ ኔም እዚህ የተቀበልኩት ኔም ላከው ለማን ነው ምልከው ለዚህኛው ኤጅን ላከው ለማን ነው ምልከው ለዚህኛው ስለዚህ ኔም እዚህ ላይ ይሆናል ኤጅ እዚህ ላይ ይሆናል ከየት መጥቶ ከዚህኛው ከከስተመር በከስተመር አማካኝነት በሚፈጠረው ኦብጀክት አማካኝነት ማለት ነው ስለዚህ እቺ ሶስተኛዋ ነች ይሄ በዚህ ከስተመር በሚባለው ኦብጀክት ክሬት ማድረግ ኦብጀክት ክሬት ስናደርግ በዚህ ክላስ ኦብጀክት ክሬት ስናደርግ ግዴታችን የሚሆነው ሶስት ኢንፑት መስጠት ግዴታችን ይሆናል ሶስት ኢንፑት መስጠት ይኖርብናል ማለት ነው እስኪ ሶስት ኢንፑት እንዴት እንሰጣለን ማለት ነው እንግዲህ ወደታች p1 ፐርሰን ሁለት ነው ምክንያቱም ፐርሰን የሚለው ክላስ ሁለት ነው እዚህ ጋር እንዳያችሁት ኔም እና ኤጅ ነው ስለዚህ ሁለቱን ሰጠነው ማለት ነው ይሄ አለው ወይ የለውም ኤረር ነው የሚያመጣው አሁን ይሄን ራን ስናደርግ ታዩታላችሁ ኤረር ነው የሚያመጣው ሌላኛው p2 ከስተመር ጆን ያዕቆብ ሁለት ይላል ሁለት አይደለም ሶስት ነው የሚሆነው ለምሳሌ ሜል መጨመር ይኖርብኛል ማለት ነው ሶስት ነው መሆን ያለበት ለምንድነው ሶስት የሚሆነው ከስተመር እንዳያችሁት እዚህ ጋር ሶስት ስላለው 1 2 3 ከሰልፍ ውጭ ያሉት 1 2 3 ናቸው ሶስቱን ይቀበልና ጆንን ኔም ላይ ያደርጋል 22ን ኤጅ ላይ ያደርጋል ሜልን ደግሞ ሴክስ ላይ ያደርግና ጆን እና 22 ማለት ወደ ሱፐር ክላሱ ይሄዳሉ which is እዚህ ጋር ይመጣል ኔም እዚህ ላይ ይሆናል ኤጅ ደግሞ እዚህ ላይ ይሆናል ማለት ነው ስለዚህ እዚህ ጋር 3 ነው p2.myfunc ሲል ሜል ሚለውን ዲስፕሌይ አያደርግም ለምን እዚህ ጋር ዲስፕሌይ ስላላደረግ ነው ስለዚህ የራሱን ልንሰራለት እንችላለን myfunc ከሚል myfunc 2 ብለን ሶስቱንም ዲስፕሌይ እንዲያደርግ ማድረግ ይቻላል የሚለውን መልእክት እናስተላልፋለን እስኪ ይሄን ብቻ ራን እናድርገው ይሄው ሴክስ እዚህ ጋር አስቀምጫለሁ ያውቀዋል ይሄ ነገር አያውቀውም በp1ን በማን ነው ክሬት ያደርግነው በፐርሰን ውስጥ 3 ነው ያለው አይደለም 2 ነው ያለው ከዚህ ውጭ ያለው 2 ነው ማለት ነው እስኪችን ወስደን ትንሽ የራን ብናደርጋት መልካም ነው የሚለው መልእክት እናስተላልፋለን ነው እሺ ስለዚህ እዚህ ጋር እንዳያችሁት አንድ ስህተት አለ ምንድነው ፐርሰን ኦብጀክት has no attribute ሴክስ የሚል አትሪቢዩት አለው የለውም ስለዚህ ለምንድነው ዝም ብሎ ዲስፕሌይ የምትለው እያለ ነው በእቺን እናጠፋታለን ማለት ነው ራን እናድርጋት hello my name is Jacob I am 22 years old Jacob 22 hello my name is John I am 22 John 22 male ይላል ሜልን እንዴት ዲስፕሌይ አያደርግም ብያለሁ አይደል ኦኬ እዚች ጋር ስላደረገ ነው የሶስት የዚህኛው እንጂ ይሄኛው የለውም እንዳያችሁት hello my name is John I am 22 years old ነው የሚለው የሁለተኛው ከዛ ጆን 22 እና ሜል ይላል በዚህ ዲስፕሌይ ስላደረግነው ነው እዚህ ጋር ሞዲፋይ ማድረግ ትችላላችሁ ሌላ ፈንክሽን ጨምረን ማስቀመጥ እንችላለን የሚለውን መልእክት እናስተላልፋለን ማለት ነው በድጋሚ ይሄ ኢትዮ ፕሮግራሚንግ ነው ፕሊዝ ሰብስክራይብ ላይክ ሼር አድርጉልን እንላለን ባይ ባይ